ሰበቧን ጠይቄ አነገረችኝ ምትርቀኝ ማሰቧን ጠይቄ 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 ሆዷን ጠይቄ አላሳየችኝ ቡካይ መንገዷን ከሸሸለችና እሷም እንደ ጀንበር እስክትመለስ ተጠብቃት ጀመር ይገኝ በቃሉ ምን አለ ሁንና የዘንድሮ ቋንቋ ነሳነሰይ ጊዜ ላንቺ እንደማል በቃ ዝመመኑ የሆነ ሰው ላሰብ ናፍቆት ይዞ ሲሄዳ የባለም ተወ አሳዘነኝ ነበር የተንበላተሞ አሄን አሳዘነኝ ልቤ የተንበላተሞ አንቺን እያነሳ አንቺን እያወሳ አልችላ ሳዘነኝ ነበር የተንበላተው አሄ